ናይስጠለንት ተመልካቾቻችን ይህ የኢሳት ልዩ ዝግጅታችን ነው ሰሞነኛ በሆነው በአንዳንድ ትምህርት ቤቶች ውስጥ የኦሮሚያ ባንዲራ ይሰቀል መዝሙሩ ይዘመር ከሚለው ጋር በተገናኘ ረብሻ ተኮር ከሆነ ጉዳይ ጋር በተያዘ እንግዳ ጋብዤ ለመወያየት ስቱዲዮ ይገኛለው እንግዳይ አንጋፋው ፖለቲከኛ አቶ ኤፍሬም ማዴቦ ናቸው ኳደና አመሰግናለሁ ሰሞኑን በአዲስ አበባ ከተማ በሚገኙ አንዳንድ ትምህርት ቤቶች ውስጥ የተከሰተ አስገዳጅ የሚመስል ክስተት መፈጠሩ እናስታውሳለን የኦሮሚያ ባንዲራ ይሰቀላል መዝሙሩም ይዘመራል የሚል ነው እንደው ምናልባት ይሄ ከአዲስ አበባ ማንነትና ባህል አንጻር ተገቢነቱን አነስተን እንጀምር አመሰግናለሁ ይህንን ጉዳይ ስንመለከት መጀመሪያ የአዲስ አበባን ችግር ራሱን መመልከት አለብን አዲስ አበባ ከፍተኛ ውስብስብ የሆነ የፖለቲካ ችግር ያለበት ከተማ ነው ይህንን ውስብስብ የሆነ ችግር ማቃለል ና ሶል ማድረግ ሲገባን ሸፋፍነን ለማለፍ እየሞከርን ነው እና አዲስ ለረጅም ጊዜ በተለይ ባለፉት አራት አመታት ደግሞ የማንነት ጥያቄ የተነሳበት ከተብሎ አዲስ አበባ የኔ ነው የሚል አካል ተነስቷል እና አሁን እየሆነ ያለው የዚህ አካል ውጤት ነው ወይስ ሌላ ነው እሱን በረንብ አድርገን መለስ አለብን አዲስ አበባ ምንም በማወላዳ መልኩ ህገ መንግስቱ ላይ አዲስ አበባ ራሷን በራሷ የምታስተዳድር ከተማ ይላል በአስተዳደር የኦሮሚያ ክልልና አዲስ አበባ የሚያገናኛቸው ምንም ነገር የለም በጂኦግራፊ አቀማመጥ አዲስ አበባ የተቀመጠችበት ቦታ በኦሮሚያ ክልል ውስጥ ሊሆን ይችላል የጂኦግራፊ አቀማመጥና አስተዳደራዊ አቀማመጥ ግን እጅግ እጅግ በጣም የተለያዩ ነገሮች ናቸው ይሄንን ጥያቄ ያነሱ ኃይሎች ሊገባቸው ይገባል የኦሮሚያ ክልል መንግስትም ሊገባ ይገባል የአዲስ አበባ ከተማ ከንቲባ በተለ የአዲስ አበባ አስተዳደር ቤት ከንቲባ ራሳቸው ሊገባቸው ይገባል እኛም ሁላችንም ሊገባን ይገባል አዲስ አበባ ራሷን በራሷ የምታስተዳድር ናት ስንል ምን ማለት ነው የራሷን መሪ ትመርጣለች ማለት ነው ይሄ የተመረጠ መሪ አዲስ አበባን እሱ በሚፈልገው የአዲስ አበባ ህዝብ በሚፈልገው መንገድ ያስተዳድራል ማለት ነው አዲስ አበባ በኢትዮጵያ ታሪክ ውስጥ ብቸኛ የኢትዮጵያ ትልቋ ዋና ከተማ ናት የአዲስ አበባ ህዝብ ከኢትዮጵያ ውጭ ሌላ ነገር አያቅም የአዲስ አበባ ህዝብ ከኢትዮጵያ ባንዲራ ውጭ ሌላ ነገር አያቅም ይሄ ባለበት ቦታ ውስጥ የሌላ ክልል ባንዲራ አምጥተህ ልትከልስል አላማው ምንድን ነው ትልቁ ጥያቄ መሆን ያለበት ምንድን ነው አላማው የሌላ ክልል ባንዲራ አዲስ አበባ ውስጥ መጥቶ የሚተከልበት ምክንያት ምንድን ነው ይለያያሉ ብለናል በአስተዳደር ከተለዩ ለምንድን ነው መጥቶ የሚተከለው መዝሙር ውስጥ የሚዘመረው ለምንድን ነው ምንድን ነው አላማው ይህ ዓላማ በትክክል መታወቅ አለበት አንድ ነገር ብዬ ላቁ አዲስ አንድ ጊዜ በአዲስ አበባ ምክር ቤት ውስጥ ዶክተር ሲሳ መንግስቴ እና ከንቲባ አዳኔች አበቤ ምልልስ አድርገው ነበር እዛ ላይ የኦሮሚያ ክልል ከሪኩለም አዲስ አበባ ውስጥ በአፋን ኦሮሞ ለሚማሩ ልጆች ሲመጣላቸው እንዳለ ነው የመጣው ብለዋል የኦሮሚያ ካሪኩለም በህገ መንግስቱ መሰረት በኦሮሚያ ህገ መንግስት መሰረት ካሪኩለም ሲሰጥ የኦሮሚያ ባንዲራ ማስተቀል አለበት የኦሮሚያ ባንዲራ ህዝብ መዘበር አለበት ይህ ካሪኩለም ነው የመጣው ይህንን ካሪኩለም ለአዲስ አበባ እንዲሆን አሻሽሎ ማቅረብ የአዲስ አበባ ትምህርት ቤቶች ስራ ነው ብለዋል እሳቸው እሳቸው ራሳቸው ይሄ ካሪኩለም መሻሻል እንዳለበት ያውቃሉ ሳይሻሻል የተሰጠ ካሪኩለም ነው አሁን እየረበሸን ያለው ግን እንደው ከዚሁ ከካሪኩለሙ ምክንያትም ይሁን መነሻውን ቅድም እንዳሉት ሁላችንም ሊገባን ይገባል ና ማንነትና ባህል ብሄር ለሆኑ ብቻ ነው እንዴ እንደ አዲስ አበባ ላለ ማንነትና ባህል የለው አዲስ አበባ ከተማ ህዝብ ራሱ አንድ ላይ በመኖር የፈጠረው ባህል አለ የሰው ልጆች መብት የሆነ መሰረታዊ የሰው ልጆች መብት ከወጣትነት እድሜ ጀምሬ አሁን ድረስ የምታገልለት የራስን እድር በራስ መወሰን የሚባለው መሰረታዊ የሰው ልጆች መብት ለአዲስ አበባ ከተማ ህዝብም አለው ይሄ ህዝብ ነው እንዴት እኖራለሁ እዚህ ከተማ ውስጥ እዚህ ከተማ ውስጥ ልጆቼ እንዴት ይመራሉ እዚህ ከተማ ውስጥ የሚሰቀለው ባንዲራ ምንድ የሚለው ነገር ከሌሎች ኢትዮጵያን ጋር ሆኖ መወሰን የዚህ ከተማ ጉዳይ ነው ሌላው ደግሞ ይህን ከተማ ከሌሎች ከተሞች ልዩ የሚያደርገው የኢትዮጵያ ዋና ከተማ ነው የኢትዮጵያ ዋና ከተማ ሲሆን ብዙዎቻችንን ይመለከተናል ማለት ነው በማንነቱ ጥያቄ ምንም እንትን የለው አለው አብሮ መኖር ያሳደገው ባህልም አለው የአዲስ አበባ ከተማ ባህል የአዲስ አበባ ከተማ ባህል እና የሲዳማ ክልል ባህል የኦሮሚያ ክልል ባህል የአማራ ክልል ባህል ይለያያሉ ሊገናኝ የሚችሉበት ነገር አለ ግን ይለያያል የአዲስ አበባ ከተማ ህዝብ በጣም በተለይ ከክልሎች በጣም የሚለየው ክልል ስትሄድ ኦሮሚያ ክልል ስትሄድ ወለጋ ባኮ ወይ ደግሞ ሸዋ አንዱ ገጠሩ ስትሄድ አንድ ቋንቋ የሚናገር ተመሳሳይ ባህል ያለው ቶሳም ክስቴንት ተመሳሳይ ሃይማኖት ያለውም ሰው ነው ወደ አዲስ አበባ ስትመጣ ግን የወለጋውም የአማራውም የሲዳማውም የጉራጌውም የጋሞም የከንባታም የህድያም የወዘተ የብዙዎቹ ሰዎች መጥቶ ተጠረቃቅሞ ቋንቋ ተፈጫጭተው እዚ ጋ ኮ መንገድ ላይ እንኳ ስትሄድ ማ ያስተማለ ኦሮሚ ያስተማለ የሁሉም አቅጣጫ የመጣ ህዝብ ነው እና በዚህ መካከል የሁሉም ካልቸር የሚንጸባረቅበትም እነዚህ ሰዎች አንድ ላይ በመኖር ደግሞ ያሳደጉት ከውስታቸው የወጣ ባህል አለ ይሄ በሌላ በክልል ውስጥ የማይታይ ባህል በአዲስ አበባ ከተማውስ ውስጥ ኦሮሞ ጉራጌውን ይፈልጋል ለንግድ እንዲያቀርበለት እንዲያቀርብለት ጉራጌ ደግሞ ለሌላ ነገር ኦሮሞን ይፈልጋል ኦሮሞ አማራውን ይፈልጋል አማራው አንዱ ብቻውን መኖር አይችልም ስለዚህ አንዱ በአንዱ ላይ ተጋግዞ የሚኖር ህዝብ የሚኖርበት ከተማ ስለሆነ ይህንን ከተማ እዚህ ከተማ ላይ አምጥቶ የአንድን ክልል መዝሙር እንዲዘመር ማድረግ የአንድን ክልል ባንዲራ እንዲሰቀን ማድረግ ለእኔ አላማው ምን እንደሆነ አይገባይም ለእኔ ጥፋት ነው የሁሉም የብሔር ብሔረሰቦች የባህል ውጤት ሆኖ እንደገና በዛ የባህል ውጤት ላይ በመጠራቀሙ የመጣ የበቀለ የዳበረ ሌላ ባህል ስላለ እሱ ላይ መጫኑ አደጋ ያመጣ ነው በጣም አደጋ ያመጣ ባንዲራ ከኋላ ብዙ ነገር ያለው ነገር ባንዲራ ትርጉም አለው ባንዲራ ትርክት አለው ለምሳሌ ይህን ባንዲራ እሞትለት እላለሁ ምክንያቱም አባቴ ሙትለት ለዚህ የሞተ ኢትዮጵያ ለዚህ እየሞት ነው ዲስ ትርክት ምን ነው ነገር የተነገረ የሚጣ ነገር አለ ለናቸው ላይ ሆነ የሞት ስለፈልክ ሲሞት ለባንድራው ነው የሚሞተው ይሄ ላረንጓ ነው አይደለም ከባንዲራው በኋላ ላለው ትርጉም ነው የሚሞተው ሶ ትርጉም አለው አንድን ባንዲራ አምጥተ ሁለት ሀገሮች ድንበር ላይ ስትተክለው። ወዳ በኩል ያናንተ ሀገር ነው ወዲ በኩል የእኛ ሀገር ነው ማለት ነው ዋሽንግተን ዲሲ ውስጥ የኢትዮጵያን ባንድራ አንድ ቦታ ላይ ተሰቅሎ ሳይ ወይ የኢትዮጵያ ዲፕሎማት አለ ወይ ሳምቲንግ ከኢትዮጵያ ጋር የተያዘ ነገር እዛ አለ ማለት ነው ሶ ባንድራ ብዙ ትርጉም ያለው ነገር ነው ባንድራ ከአንድ ቦታ ላይ ተነቅሎ ሲወህ የነፃነትን ምልክት ነው በ1928 ጣሊያን ሲመጣ መጀመሪያ ያደረገው የኢትዮጵያን ባንድራ አንስቶ የራሱ ነው ያለ የተከለው ከአሁን በኋላ የኔ ናችሁ ማለቱ ነው ሶ አይደለም ብለው አምስት ዓመት ተዋጉ ኢትዮጵያውያን ሶ ያ ሁሉ ሚኒንግ አለው ባንዲራ ታሪክ ትርጉም አለው ትርክት አለው ሶ ይሄ አሁን የኦሮሚያ ባንዲራ ይህ ሁሉ ነገር ሚሸከመው ኦሮሚያ ክልል ውስጥ ነው ታሪኩን የሚሸከመው ኦሮያ ክልል ኦሮሚያ ክልል ውስጥ ነው ትርጉምም ያለው ኦሮሚያ ክልል ውስጥ ነው ራሷን በምታስተዳድር የአዲስ አበባ ከተማ ውስጥ ሚኒንጉ ምንድን ነው የኢትዮጵያ ኢትዮጵያ ባንዲራ ያሁሉ ሚኒንግ አለው ያሁሉ ትርጉም አለው አሁን ያልኩ ሁሉ ትርጉም የአዲስ አበባ ባንዲራ አዲስ አበባ ውስጥ አለው ኦሮሚያውም ውስጥ አለው የኢትዮጵያ ባንዲራ አዲስ አበባ ውስጥ ይችላል አይደለም ኦሮሚያም ውስጥ አለው በዝት በ10 በ ክልል የኢትዮጵያ ባንዲራ ትርጉም አዲስ አበባ ውስጥ ያለው ትርጉም በ11 ክልል አለው የኦሮሚያ ባንዲራ ግን ትርጉሙም ባህሉም ኤቭሪቲንግ ይታያዘው ከኦሮሚያ ክልል ጋር ነው ያንን ወደዚህ የምናመጣው ምን ለማድረግ ነው ለምንድን ነው እስኪ ስለ ትርክት ካነሳን ብዙዎች አዲስ አበባን ከሚጠቅሱበት አውድ ወጣ ብለን አዲስ አበባን በትሎድ እንመስላት እንደ ስሟ አዳጊ ወጣት አዲስ የአበባነት ትርጓሜዋን እንደያዘች ማለት ነው አገር ተረካቢ ወጣት ከስከዛሬው ትርክት ከመጣንበት ትርክት ሲያጣላን ከነበረው ሲያወዛግበን ሲያገዳድለን ከነበረው አሁንም ከሚያደርገን ብሄርተኝነት ትርክት ላይ በተለይ ትምህርት ቤት ውስጥ ይህ ነገር መደረጉ አሁንም የብሔርተኝነቱ ጉዳይ እንዲቀጥልና እርስ በርስ እንድንጋጭ በራ አይከፍትም ወይ እኔ እውነቱ ለመናገር እኔ እንደሰማሁት አሁን በኦሮሚያ በአዲስ አበባ ትምህርት ቤቶች በተለያየ ቦታ አንዳንዶቹ እኮ አንዳንዶቹ ትምህርት ቤት ውስጥ ያለው አፋን ኖርሞ የሚማረው ልጅ እኮ ቁጥሩም እዛ ትምህርት ቤት ውስጥ አፋን ኖርሞን በትምህርት ደረጃ እንድሰጠ አበቃ አንዳንዴ ተማሪዎች ከሌላ ቦታ ሁሉ ይመጣሉ የሚል ወሬ ነው የምሰማው ግን በአንድ ትምህርት ቤት ውስጥ እዚህ ጋር ልጆችን በአፋን ኦሮሞ የመማር ጥያቄን እዚህ ላይ በፍጹም ማንሳት የለብን በአፋን ኦሮሞ መማር የኦሮሞ ልጆች መብታቸው ኢንፋክት አፋን ኦሮሞ ከኦሮሞ አልፎ ሌሎችም ኢትዮጵያ ቢማሩት ጉዳት የሚጠቅም ነገር ነው ግን በአንድ ትምህርት ቤት ውስጥ ልጆችን በዚህ በኩል እናንተ የምትማሩት በአፋን ኦሮሞ ነው የምትሰቅሉት የኦሮሞን ባንድራ ነው መዝሙራችሁ የኦሮሞ መዝሙር ነው ብለን እንዲት ስናሳድግ በወዲያ በኩል ደግሞ ኢትዮጵያ አንተ ዘሰምት ነው የእናንተ መዝሙር የኢትዮጵያ ዝ መዝሙር ነው ባንድራችሁ የኢትዮጵያ ባንዲራ ነው ብለን ስናሳድጋቸው ኦሮሞ እና ሌላ ኢትዮጵያዊ አንድ አይደለም ብለን እያሳደግን ነው የነገርናቸው ልጆች በልጅነታቸው ጭንቅላታቸው ውስጥ የተቀረጸ ነገር ይዘው ነው የሚያድጉት እነዚህ ናቸው ወይ በተላልቅ ተቋሙ መከላከያ ውስጥ ገብተው ኢትዮጵያን ከጥላት የሚከላከሉት እነዚህ ናቸው ወይ በጥናትና ምርምር ተቋሞቻችን ውስጥ ገብተው ለኢትዮጵያ ጠቃሚ ነገር የሚያመጡት እነዚህ ናቸው ወይ የወደፊቱ የኢትዮጵያ መሪ ሳይግባቡ አንድ አደላችሁም ተብሎ ያደጉ ልጆች እንዴት ነው ለወደፊት የኢትዮጵያ የሚሆኑት ና ይሄ ሁሉ አሁን ኢትዮጵያ ውስጥ ከመንግስት ባለስልጣኖች በተደጋጋሚ የምንሰማው አንድ ኢትዮጵያን እንገነባለን የሚግባባ የሚናበብ ማህበረሰብ እንገነባለን ትልቅ የፖለቲካ ማህበረሰብ ትልቅ ሀብታም ሀገር እንገነባለን እንዴት ነው የማይግባባ የማይናበብ ወጣት እያሳደክ የወደፊቷን ኢትዮጵያ የምትገነባው አንድ አገር እኮ ዘመናዊ የኔሽን ቢልዲንግ መስረታ ብትመለከት አውሮፓ ጠንካራ ኢኮኖሚ መመስረት የቻለው ኔሽን ቢልዲንግ ይሄ አገረ መንግስት ግንባታ ውስጥ ሲያጠቃልል ና ጀርመን ጀርመን የሚባል አገር ሲሆን ነው ጀርመን እኮ በአፄ ሚኒሊክ ጊዜ ፔሩሽያ ይሄ በቫሪያ ምን እያለ የተለያየ አገር ነበር አንድ አገር አልነበረም ጀርመን የዛሬውን ጀርመን የሆነው አፄ ሚኒሊክ ኢትዮጵያ ኢትዮጵያ ባደረጉበት ጊዜ ነው አሁን ጀርመኖች ጀርመን ለሚባል ቃል ያላቸው ነገር የሚገርም ነው ጀርመን ከሚነካ ቢሞቱ ደስ ይላቸዋል እኛም በአንድ ወቅት እንደዛ ነበር አሁን ኢትዮጵያ ሲባል የለም ኢትዮጵያ ማለት ቀርቶ አማራ ትግሬ ኦሮሞ መባል ጀምሮ አሁንማ ይሄ እንደ ጭራሽ በተቋም ደረጃ ትምህርት ቤት ውስጥ መሰጣት ጀምሯል እንዲህ አድርገን አገር ልንገነባ በፍጹም አንችል በጣም የሚገርመኝ ነገር እኔ በኦሮሚያ ክልል ውስጥ የኢትዮጵያ ባንዲራ እየተዘመረ በአማራም ክልል በዘጠኙም በሁሉም ክልሎች ውስጥ የክልሎቹ መዝቡር እየተዘመረ ተማሪዎች የኢትዮጵያን ባንዲራ መስቀል ሲገባቸው የሚሰቅሉት የክልላቸውን ባንዲራ ብቻ ነው ኢትዮጵያ ባንዲራ ይዘም የኢትዮጵያ ባንዲራ ሊሰቀል ይችላል ግን መዝሙሩ አይዘመርም አንድ የሚያደርገን እኮ ያ ነው ይሄ ነው ትርክት አገር በትርክቱ የሚገነባው ማለት ይሄ ነው ባንዲራ አንድ ነው መዝሙር አንድ ነው ያ ባንዲራ ያንተ ነው ተብሎ ልጅ ካላደገ እንዴት አድርጎ ነው አገር የሚገነባው ክልሎች እንደውም ባንዲራቸውን ሲሰቅሉ መጀመሪያ መዘመር ያለበት መስጠቀል ያለበት የኢትዮጵያ ባንዲራ ነው በኦሮሚያ ክልል ሁሉ ከዛ የኦሮሚያ ክልል ባንዲራ መዝሙር ከኢትዮጵያ ባንዲራ መቀጠል አለበት ሲሰቀሉም ትምህርት ቤት ውስጥ ተባሪዎቹ በግልጽ ማየት አለባቸው የሌሎች የክልል ባንዲራ ኢንክሉዲንግ የኦሮሚያ ባንዲራ ዝቅ የኢትዮጵያ ባንዲራ ከፍ ማለት አለበት ልጆች ይህንን ሲያዩ ኢትዮጵያዊነት ከፍ ያለ ነገር ነው እና ኢትዮጵያዊነት የዚህ የክልሎች ሁሉ ከፍ ያለና ትልቅ ነገር ነው ብሎ በአይናቸው እያዩ ኢትዮጵያ የሚል ነገር ከጎጥ የወጣ ነገር መሆኑን እያደጉ ማመን አለባቸው እንደውም በዚህ ባንዲራ መስቀል ጋር በተገናኘ አሁን ሰሞኑ በአዲስ አበባ ውስጥ የኢትዮጵያ ባንዲራ እርሶ እንዳሉት ከፍ አድርጎ ኢትዮጵያዊነትን ከፍ አድርጎ በማየት ፈንታ አውርደው የረገጡ በመምህርነት ደረጃም ነጭ ለብሰው መምህር የሚለውን ካባ መጠሪያ ስን ያደረቡ ግን ባንዲራውን አውርደው ሲረግጡ የነበሩ መምህራን ታይተዋል እና ምናልባት እነዚህ ሰዎች ከጀርባቸው ምን እንደ ፖለቲከኛ እንደው ሲያስቡት ወቅቱ ለምን አሁን ተመረጸ አሁንም ኮ ይችል ነበረ ባንዲራ ይሰቀል መዝሙር ዘመር ጫጫታው ለምን አሁን አስፈለገ በግልጽ መነጋገር እኔ እዚህ ሀገር ከገባሁበት ከ2018 ጀምሮ የኦሮሞ ፖለቲከኞች የኦሮሞ ልህቃን የኦሮሞ ማህበራዊ አንቂዎች የሚባለው ሶሻል አክቲቪስቶች ኢንክሉዲንግ የኦሮሞ መንግስት በዛ ይሄ ነገር በወጣበት ጊዜ ኦፒሊዮ የሚባለው ሆዴድ የሚባለው እነዚህ ሁሉ በአንድ ቃል በአንድ ቃል አዲስ አበባን የኛ ማድረግ አለብን ብለዋል በአንድ ቃል ጠቅሳሉ ያሉበትን ጊዜ አንዴ እዚህ ቡራዩ አካባቢ ትልቅ ረብሻ የተነሳ ጊዜ አምስት ፓርቲዎች ተነሱና የኦሮሞ ማንነት እየጠፋ ነው ያለው አዲስ አበባ የኦሮሞዎች ቦታ የነበረችውን ምንሊክ ቀምቶ ነው የአዲስ አበባ ያደረገት እና የኦሮሞ ህዝብ አዲስ አበባን አንድ ለማድረግ መስራት አለበት አምስቱ የፖለቲካ ፓርቲዎች አዲስ አበባን የኦሮሞ ለማድረግ ይሰራሉ ብለዋል ይህንን በመግለጫ ላይ ወጡት ወደ ኋላ ሄዶ ማየት ይቻላል ሁለት ኮየፈጨ የኮየ የኮየፈጨ ጊዜም ልክ ኮየፈጬ የአዲስ አበባ የአዲስ አበባ ማዘጋጃ ቤት በጣም ይወጣል ካለ በኋላ በሁለተኛው ቀን ይሄ በተባለ በሁለተኛው ቀን የኦሮሚያ ክልል መንግስት ያወጣው መግለጫ አለ ሄዶ ወደ ሄዶ አዲስ አበባ እና በአካባቢዋ ለሚሆነው ነገር ሁሉ የኦሮሞ ህዝብ እና የኦሮሚያ መንግስት መጠየቅ አለበት ይላል ደግሞ አለው በአዲስ አበባ እና በአካባቢዋ ለሚሆነው ነገር ሁሉ የኦሮሚያ ህዝብ እና የኦሮሞ ህዝብና የኦሮሚያ መንግስት መጠየቅ አለበት ይላል ከዛ የኦሮሞ መንግስትና ፓርቲ አዲስ አበባን የኦሮሞ ለማድረግ አጥብቆ ይሰራል ይላል የወጣ እንትን ነው እነዚህን ነገሮች ሁሉ ስታይ አዲስ አበባ ትልቅ ክሌም አለባት የኔ ነው የሚባል ባለቤትነት ጥያቄ አለባት ያልኩ ለዚህ ነው ይሄ አሁን እነዚህ ያልኩ ነገሮች ሁሉ ጊዜ በተደጋጋሚ በአክቲቪስቶች ስቶሳቸው እነዚህ ኤሊቶቹን አክቲቪስቶቹን ሀያ 3 ኔም ስም መጥራት ትችላለ ሁሉም በተደጋጋሚ ብለዋል አዲስ አባ የኦሮሞ ነው ኦሮሞ አዲስ አበባን ማስተዳደር አለበት ብለዋል ይሄ የሚደበቅ ነገር አይደለም እኔ ሳየው አሁን ይሄ እየተንሻኮከ የሚመጣው ነገር ይሄንን ከኋላ ያለውን አጀንዳ ለማስፈጸም ይመስላል የኦሮሞ ልውቃን የኦሮሞ መንግስት አዲስ አበባ ዘጋጃ ቤት ከንትባ በግልጽ መጠየቅ ያለባቸው አሁን ባንዲራውን ለመስቀል መዝሙሩን ለማዘመር ያ አሁን በዚህ አገር በሚተራመስበት ጊዜ አገር የሚያስተባብረው ነገር በሚፈልግ ጊዜ እንዲህ የሚለያይ አጀንዳ ይዛችሁ የመጣችሁት ለምንድን ነው መመለስ አለባቸው ጥያቄ ለምንድን በዚህ ጊዜ ይሄን ጥያቄ ይዛችሁ የመጣችሁት ለምንድን ነው ከሳውዝ አፍሪካ ደቡብ አፍሪካ ድረስ ሄደን ተደራድረን ጠመንጃ ይጥፋ ያለን ሰዎች አዲስ አበባ ትምህርት ቤቶች ውስጥ ጠመንጃ ይዘን የምንሄደው ለምንድን ነው ለምን አስፈለገ በዚህ ጊዜ ይሄንን በፓርቲ ደረጃ በመንግስት ደረጃ በክልል መንግስት ደረጃ በፓርቲ ደረጃ በልዕቃን ደረጃ በፓርቲ ሁሉም አዲስ አበባ የእኛ እናደርጋለን የሚለው አጀንዳ አካል ነው ወይስ ከዚህ ሌላ አጀንዳ አለ ምንድን ነው ለምን አስፈለገ ስለ አዲስ አበባ ጉዳይ ለምንድን ነው ቁጭ ብለን መምከር ያቃተን ለምንድን ነው በኃይል የምናስፈጽመው ይሄንን የችግሩ ባለቤቶች መናገር አለባቸው አሁን የምናየው ግን ችግሩን ለሌላ ለመስጠት የሚደረገውን ሙከራ ነው ይሄ ሙከራ መቆም አለበት ምናልባት ከህወሀት ጋር የነበረንን ችግር ከፕሪቶሪያ ና ኬንያ ናይሮቢ በተደረገ ስምምነት መፍትሄ ካገኘ ተብሎ እንግዲህ መፍትሄው ዘላቂነቱና ፍጻሜ ላይ ሲደርስ የምናሰምርበት ጉዳይ ይሆናል ግን እዛ ያኛው የሰሜኑ ጉዳይ ካለቀ በኋላ ወለጋ ላይ ተመሳሳይ ችግር ተፈጠረ የወለጋው መፍትሄ ሳያገኝ እንደገና አዲስ አበባ ላይ በተመሳሳይ ይህን ነገር ማድረጉ የፅንፈኞች ፍላጎት ነው ብለው ባለስልጣናቶች እየነገሩን ነው ትናንትና ደግሞ የባንዲራው መሰቀልም መዝሙር መዘመርም ግድ ነው ይደረጋልም ሲሉ ነበር ስለዚህ ሁለቱ አባባላቸው አይጣረስም የባለስልጣናቅድምም ያነሳው ትልቁ ጥያቄ ነው ለምን በዚህ ጊዜ ይህንን ባንዲራ መስቀል አስፈለገ የሚለው ጥያቄ ትልቅ ጥያቄ ነው ትልቅ ትናንትና በወጣው የፌደራል ፖሊስ የአዲስ አበባ ከተማ ፖሊስ ባወጣው መግለጫ ላይም ተናግሯል ይህን ነገር ፋክት አጀንዳው የጥቂቶች አጀንዳ ነው በአዲስ አበባ ውስጥ ህዝብ በአፍ መፍጫ ቋንቋው እንዳይማር የተደረገ ውሸት ነው በኢትዮጵያ ውስጥ ዛሬ ህዝብ በአፍ መፍቻ ቋንቋ መማር አለበትም የሚል የፖለቲካ አካል የለም በሄ በፍጹም እንደ ሰበብ መቅረብ ያለበትም አይደለም ሁላችንም የታገልንበት ነው እኔ እኔ እንደ ኤፍሬም ብትወስደኝ ከብዙ የኦሮሞ ልህቃን በበለጠ መንገድ የኦሮሞም የራሴም የሌላውም ኢትዮጵያዊ በአፍ መፍቻ ቋንቋ እንዲማር ታግያለሁ ይሄ ነገር ሰዎች በአፍ መፍቻ ቋንቋቸው እንዳይማር የተደረግበት በዚህ ሽሮሜዳ ቀጨኔ ቂርቆስ አዲስ ከተማ እና ፈረንሳይ ሊጋ ሲሆን የተካሄደው ነገር ተማሪዎቹና አስተማሪዎቹ ቦላጅ ሁሉ ወጥቶ አትንኩን አትድረሱብን ያለው በአፍ መፍቻ ቋንቋችሁ መማር የለባችሁም ብሎ አይደለም ለምንድን ነው ባንድራው መሰቅሉት ነው ጥያቄው ይሄ መመለስ አለበት እንደውም ትናንትና በብሔር ብሔረሰቦች አስመልክተው አስመርክተው ዞራዳሪ ሲናገሩ ይሄ የአዲስ አበባ ህዝብ ልጆቹን ይምክር ብለዋል ምኑ ነው የሚመክረው የአዲስ አባ ልጅ ምን ይሁን ብሎ ነው የራሱ ባንዲራ ወርቆ ሲረገጥ የክልል ባንዲራን አንስቶ እንዲሰቅለው የሚመክሩት ወይስ ምንድን ነው የሚመከረው የፌዴራል ፖሊስም የአዲስ አበባ ፖሊስም በመግለጫው ላይ ባንዲራ እንደተረገጠ ተናግሯል አሁን የትኛው ባንዲራ የተረገጠው ሁለቱም ባንዲራዎች መረገጥ የለባቸው መረገጥ ነው ግን ባለ መረጃ የኢትዮጵያ ባንዲራ ነ ግን ማንን ተማምኖ ነው ጌቷን የተማመነች በግ ላቷን ውጭ ተሳድራለች ነው ማንን ብትተማመን ነው ያቺ መምህርት ያንን ሰንደቅ ዓላማ የረገጠችውይህን የአዲስ አበባን ከተማ ህዝብ ልጆቹን ይምከር ያሉ ሰዎችም ሊገባቸው የሚገባ ይሄ ነው ተማሪ ወላጅ ባንዲራው ሲረገጥ ምን እንዲል ይፈልጋሉ እሱን እንዲቀበል ነው ወይ ምክር የሚሉት ለምን የኢትዮጵያን ባንዲራ የረገጠውን ሰው የኢትዮጵያ ባንዲራ እኮ የወዘሩ አዳነቻ በመን ባንዲራ ነው የኔን ባንዲራ ነው ባንዲራ ነው ያ ባንዲራ ሲረገጥ መጠየቅ ያለበትን ሰው እንደ መጠየቅ ልጆችን ምከሩ ማለት የሚያስፈልግም ለእኔ በፍጹም የሚያስፈልግም አይመስለኝም ሁለተኛ ችግሩ የተፈጠረው ማን ነው ይሄንን ባንዲራ ይሰቀል የሚለውን ፕሮጀክት ይዞ የመጣው ማነው ነው ይሄን ይዞ የመጣ ፈኖ ነው እንዴ ይህን ይዞ የመጣው ሸኔ ነው እንዴ እሳቸው ትናንትና ኮ የተናገሩት የዚህ ችግር ባለቤት ሸኔ ነው ፋኖ ነው ያሉት እኔ በፍጹም አልቀበልም በነገራችን ላይ እንደው ምሳሌ ልስጥ እስራኤልና ፓሌስቲኒያን ደሴም ፖለቲካል አጀንዳ የላቸው ሸኔና ፋኖ በኢትዮጵያ ታሪክ ውስጥ በአሁን ባለችው ኢትዮጵያ ውስጥ ሸኔና ፋኖ በፍጹም ተመሳሳይ አጀንዳ የላቸውም ይሄ አዲስ አበባ ውስጥ የሚደረገው የባንድራ ሩጫ እኔ ምንም ጥርጥር የለኝም ሸኔ ደግፋውል አጀንዳውም ነው ፋኖ ግን በፍጹም አጀንዳው አይደለም ፋኖን በሌላ ነገር ማማት ይቻላል እዚህ አዲስ አበባ ውስጥ በሚሰቀለው ባንድራ ግን እቅጫን እውነቷን አውጥተን እንናገር ከተባለ አዲስ አበባ ውስጥ በሚሰቀለው ባንድራ ጉዳይ ፋኖ ለምን ይላል እንጂ ይህንን እንደ አጀንዳ አድርጎ አያመጣም ስለዚህ ችግሩን መጠየቅ ያለብን ማን ነው ባለፈው ሀብስ ጀምሮ ይሄን የባንዲራ ፕሮጀክት ይዞ አዲስ አበባ ውስጥ ይሄ ነገር እንዲሆንና ህዝብ ከህዝብ ወላጅ ከፖሊስ ተማሪ ከፖሊስ ጋር እንዲወዛገብ ያደረገው ማን ነው አንድ ተማሪ አይታል ብዬ አስባለሁ እዮ ተንበርከክ ብሎት ከተንበረከከ በኋላ ሚን በአይን ማየት የሚያሳሳን ይሄ ምንድነው ለግልምጫ የሚያሳሳን ትንሽ ልጅ ተማሪ በሰደፍ በእርግጫ በጫማ ጥፊ ይሄ የሚያሳየኝ ለኔ ይሄን የሰሩ አካላት የዚህ የባንድራ ፕሮጀክት ደጋፊዎች መሆናቸውን ነው ይሄ መቆም አለበት ምናልባት በተመለከተም ተመለከተም ሌሎች ነገሮችም እየተባሉ ነው ግን ወደ ሌላ ጥያቄ ወደ ዋና ጉዳይ ልለፍ እስኪ የፕሪቶሪያው ስምምነት ባስከተለው ውጤት የሰሜኑ እሳት ተዳፍኗል ጠፍቷል ለማለት ድፍረቱን ስለማላገኝ ማለት ነው በወለጋ ግን ተቀጣጥሏል ጀረጃጅሞች አዲስ አበባንም እየሞካከሯት ነው የተለያዩ የጦር መሳሪያዎችም ለማስገባት ሙከራ እየተደረገ መሆኑንም ፖሊስ ነግሮናል ምናልባት አቶ ኤፍሬም ከዚህ ከግጭት ጠማቂዎች ጋር በተገናኘ ምን ሊገመት ይችላል አንዳንድ ሰዎች ፕላን ቢ ነው ይላሉ የህወሀት ድምፁን አጥፍቶ ከጀርባ እየሰራ ያለው ስራ ነው ይላሉ አንዳንዶች ሌላ ነው ምክንያታቸው እንደ እርስ ግን እንደ ፖለቲከኛነቶ የዚህ አሁን የተቀነባበረ የሚመስል ፍንጭ በሚሰጥ ስለ ፍንጭ ግጭት ግምቶ ምንድን ነው ያው ቅድም ሲጀምር ኢትዮጵያ በጣም ክፍተኛ የፖለቲካል ሽግግር ውስጥ ያለች አገር መሆናን አዲስ አበባ የዛ አካል መሆኑ ማስቀመጥ የፈለግኩት ለዚህ ነው አንድ የፖለቲካ አካል በተለይ የስቴት ፓወር ይዞ የቆየ የፖለቲካ አካል በአንድ ስምምነት ብቻ ሌሎች ነገሮችን ማድረግ ይችላሉ ብሎ የሚታመን ከሆነ በተለይ ፋይናንሻል የገንዘብ አቅም ካለው ህዋቶች ከፍተኛ የሆነ የገንዘብ አቅም አላቸው በይዘው የገንዘብ አቅም ያላቸው ሰዎች ይህንን ለማድረግ ይሞክራሉ ብዬ አይሞክሩም ብዬ ላለማመን ይቸግረኛል ግን ይሄ አሁን ወለጋም አካባቢ በተለያዩ አካባቢዎች ላይ የሚደረገው ሁኔታ ማህበረሰብን ከማህበረሰብ በማጋጨት ኢትዮጵያ አሁንም ኢትዮጵያ ተረጋግታ እንዳትኖር የሚደረግ አጀንዳ ውጤች ነው ይህን የሚፈልጉ የአካባቢ ሀገሮች አሉ የሩቅም ሀገሮች አሉ ሲምፕሊ ይህንን ደግሞ ማደግ የሚችሉት ኢትዮጵያ እንዴት እንደምትጋጭ ምን የትኛውን ክር ብነካሮ ኢትዮጵያን ማጋጨት የምንችለው የሚለውን ነገር የሚያውቁ አካላት ናቸው እና ለዚህ ነው የአማራውንና የኦሮሞን ብሄረሰብ ለማጋጨት የሚሞክሩት እንጂ ራሱ ከመሬት ተነስቶ አሚን ወደ አማራ ገጠር ብትሄድ በትሄድና የአማራ ገጠር ውስጥ ያለውን የአማራ ገበሬ ብትመለከት አርሶ ከመብላት ውጪ የሚፈልጆና ልጆቹን ከማሳደግ ውጭ የሚፈልገው ነገር የለም ኦሮሚያን በትመጣጣስ ነገር ነው እነዚህ ሁለት ማህበረሰብ ማህበረሰቦች ሊጣሉ አይፈልጉም በአንድ ሀገር ውስጥ ተስማምቶ መኖር ነው የሚፈልጉት ግን እነዚህን ሁለት ማህበረሰቦች በማጋጨት የሚጠበቀም የፖለቲካ ኤሊት አለ ይሄ ኤሊት ኢትዮጵያ ውስጥ አለ አለ ይሄ ኤሊት ደግሞ መንግስት ውስጥም አለ በኦሮሚያ ክልል መንግስት ውስጥ አለ በኢትዮጵያ በአጠቃላይ በፌደራል መንግስቱ ስትራክቸር ውስጥም አለ ሁለቱም ቦታ አሉ እነዚህ አይነት ህዝብን በማጋጨት የፖለቲካ የስልጣን ወቅታቸውን ለማራዘም ኢኮኖሚክ የኢኮኖሚክ ፍላጎታቸው የኢንትረስት ኢንትረስት ነገር ለማራዘም የሚፈልጉ ኃይሎች አሉ እነዚህ ኃይሎች አንዳንድ ጊዜ የውጭ ኃይል ልምጃቸው ለሚገባ ወደ ኋላ የሚሉ አይደሉም ስለዚህ ይሄንን ኢትዮጵያ እንዳትረጋጋ ለማድረግ የሚደረገውን ሙከራ በየትም ቦታ ስናይ ከነዚህ አገር ውስጥ ካሉ የተለያዩ ኤሌመንቶች እና ውጭም በተለይ ከአካባቢያችን ውስጥ የኢትዮጵያን መረጋጋት ከማይፈልጉ የአካባቢያችን አገሮች ጋር አንድ ላይ አድርገን ማየት አለብን የውጭ አይሎች ኢትዮጵያ እንዳትረጋጋ ለማድረግ የሚያደርጉትን ሙከራ በሙሉ በታሪካችን እንዳየ ነው በተለይ ከኃይል ስራ ጀምሮ እስካሁን ድረስ እንዳየ ነው የውጭ አይሎች የኢትዮጵያን ሲፈልጉ ሁሌ እግራቸውን የሚያስገቡበት ቦታ ይፈልጋሉ ያ እግራቸውን የሚያስገቡበት ቦታ እነዛ አካላት ናቸው በጣሊያን ጊዜ ማይተላል ስንት ኢትዮጵያውያን ባንድ እንደነበሩ ጣሊያን እግሩን እግሩን አስገብቶ በእነሱ ተጠቅሞ ስንት ስራ እንደሰራና አለን በደርግና በእንት ጊዜ ማይተላል አሁንም የጠላት ማስገቢያ የሆኑ ኃይሎች ኢትዮጵያ ውስጥ አሉ እነዛ ኮ ኃይሎች ባይኖሩ የውጭ ኃይሎች ግራ ይገባቸዋል ኢትዮጵያን እንደፈልጉ ለማድረግ ስለዚህ ቅንብሩ ተቅላላ እንትኑ ከውጭም ያለ ነው በአለም አቀፍ ደረጃ ያለ ነው በአካባቢ ሪጂናል ያለ ነው ኢትዮጵያ ውስጥ ያለ ነው እንደው የዚህ ቅንብሩ እጃቸው አለበት ብለን እንዳንጠረጥር የሀገረ መንግስቱም ግንባታው እንዲጠናከር ወደፊትም ለመሻገር የተያዘው መንገድንም ላለመልቀቅ የነዚህ ሰዎች አጀንዳ እንኳን ቢኖር የነዚህ ሰዎች ሀሳብ አራማጅ እንዳይሆኑ የመንግስት ባለስልጣናት መቆጠብ የለባቸውም ታዲያንን እንደዚህ ነገሮች ሲፈጠሩ አሁን ለምሳሌ ወጥቶ ይህን ነገር በተመለከተ ይቆይ እጊይ አሁን አደለም ጊዜው የሚችል በራስ መጽፋት አለበኔ አንዱ ትልቁም ጥያቄ ባለፈው ሙስ ማደታደሲን ንጦጦ ነው እንጦጦ አምባ ትምህርት ቤት ውስጥ ያ ችግር ሲፈጠር ችግሩ እዛው ብቻ ቆሞ ወደ ሌላ ቦታ ይዛመታል ብዬ አላሰብኩም ነበረ አሁን እዛው መቆሞ ቀርቶ በተለያዩ የአዲስ አበባ ክፍሎች ሲሄድታለ እንደዛ ሲሆን የአዲስ አበባ ከተማ አስተዳደርም የፌደራሉ መንግስት ዝም ብሎ ባይቱ ለእኔ ጥፋት ትክክል አይደለም ማህበረሰብን የሚበጠብጥ ማህበረሰብ ወደ አንድ አቅጣጫ ሄዳለሁ ስል እንዳሄድ መሀል ላይ የሚያስቀረው መጥፎ ሁኔታ ሲፈጠር ከመፈጠሩ በፊት ማስቆም ትልቅ ነገር ነው ሲፈጠር ግን የመጀመሪያውን ሁኔታ መጀመሪያውን ኩነት ከታየ በኋላ እሱን አለማስቆም ዝም ብሎ ማየት ምን እንደሆነም አይገባኝም ለምን እንደዛ እንደሚደረግም አይገባኝም በተለይ አሁን ይሄን ነገር ማድረግ የተፈለገበት ጊዜ ነው ኢትዮጵያን ከህዋት ጋር በተደረገው ጦርነት አንድ ላይ ቆመዋል ያ አንድነት እንደገና የበለጠ ጠንካራ እንዲሆን መሰራት በሚገባበት ጊዜ ለምንድን ነው በአዲስ አበባ ጉዳይ ላይ እንዲለያይ የሚደረገው ለምንድን ነው ተነጋግረን ቆጭ ብለን ምን ይሁን ምን ይቅደም የሚለውን ነገር ማድረግ ሲገባን አንድ ሀይል መጥቶ በጉልበት ይህንን አደርጋሉ ስል የምንፈቅደው ኖርማሊ እኮ የኦሮሚያ ባንዲራ አዲስ አበባ ውስጥ ይሰቀላል ሲባል ለምን የሚል ሰው ሲነሳ ለተማሪዎችም ለወላጆችም ትክክለኛ መርስ መስጠት ነው ያንን መርስ በፍጹም ተቀባይነት የሌለውና ምክንያታዊ ካልሆነ መተው ነው እንጂ ተማሪዎችን ማሳደድ ወላጆችን ማሳደድ መደብደብ ወላጆችን እንዲህ አድርጉ በአጠቃላይ የመንግስትንም የህዝብንም አቅጣጫ የሚቀይር ነገር ነው ይሄ ሲሆን የሴንትራል ጋቨርንመንቱም ዝም ብሎ ማየት የለበትም የአዲስ አበባ ከተማ አስተዳደርም ዝም ብሎ ማየት የለበትም ለተወሰነ ጊዜ ነገሮን አቁሞ ይህን ነገር እንዴት እንፍታው ምንም ነገር ሲሆን ደስ የሚለው በንግግርና በስምምነት ነው ምንም ነገር ተስማምተን ስናደርገው ነው የሚበጀው ከስምምነት ውጭ የመጣ ነገር ሁሉ እኔ ጡንቻ አለኝና አደርጋለሁ የሚል ነገር ለማንም ለህዋት አላዋጣም እኮ ከህዋት በላይ ጡንቻ ነበረ ጠዋት ኢትዮጵያ በገዛበት ጊዜ ትልቅ ጡንቻ ነበረው ግን ጡንቻ የመጨረሻው ውጤቱ መሸነፍ ነው ምንጊዜም ቢሆንም ማንሸነፈው በሀሳባችን ተነጋግረን ተግባብተን ተስማምተን ስምምነታችንን በህግ ጻፍንበት ስምምነት ነው ኢትዮጵያን የሚያሳድጋት አዲስ አበባንም አዲስ አበባ የሚያደርጋት እንጂ በጉልበት መሄድ አደርጋለሁ ብለህ በጉልበት ስትሄድ ሁል ጊዜ አገር እያፈረስክ ለነበረብንና ተሸክመን ለመጣ ችግሮች መፍትሄ ወይ መወጫ ይሆናል ተብሎ እንደ ሀገር የሰላም ምክክር ኮሚሽን እንቅስቃሴ እየተጀመረ ባለበት ሁኔታ የውጭም በተለይ በያዘው ከታላቅ ወዳ ግድብ ጋር ሊሆን ይችላል ወደ የምንፈልገው የልማት መንገድም ሊሆን ይችላል ከያዝነው መንገድ ሊያደናቅፉን እንደ ድንጋይ መሀል ላይ የሚጋረጡ የውጭና የውስጥ ኃይሎችን መቋቋም በሚያስፈልግበት አንድነት በሚያስፈልግበት ሰዓት ላይ አንድነትን የሚሸረሽር ነገር ሲፈጠር እውነተኛ ተፈላጊ በመንግስት አካላት ተፈላጊ እንኳን ቢሆን ትንሽ ቆይ ነገ ይደርሳል ተነጉዳ ይደርሳል መባል ነበረበት የሚሉ አስተያየት ሰጮች አሉ እንደ መውጫ ጥያቄ ላንሳለት ይሄ ክፍተት ይህን አለማድረጋችን ባለስልጣናቱም ይህ ነገር አለመከላከላቸው ውሎ እንዲያድርም አለማድረጋቸው ለማህበረሰብ አንቅነን ለሚሉ ለዩትዩብ አተራማሾች የበለጠ በር ከፍቷል የድሮ ፊልሞችን በማምጣት የተለያዩ ፎቶሾፖችን በመስራት ክፍተቱን እንደ መጠፋፊያ እንደ መገዳዳያ ሊያደርጉት እየተዘጋጁ ነው እየሞከሩትም ነውና እንደ እርስም እዚጋ እንደ ፖለቲከኛ ምንድን ነው በዚህ ላይ የሚሰጡት አስተያየት ያው ለረጅም ጊዜ ስለ መናገር ኢትዮጵያ ኢትዮጵያ ዜና የሚሰማ ማህበረሰብ አለም ላይ አለ አይመስለኝም ይሄ ደግሞ የሆነው ኢትዮጵያ ውስጥ መሆን የሚገባቸው ነገሮች በጊዜው ስለማናደርግ ነው በተለይ መንግስት ጊዜ ጠብቆ የሚሆኑ ነገሮችን በጊዜው ባለማድረጉ ለነዚህ በዜና ዜናን እያጠፈጡና እያጭሁ ለሚኖሩ ሰዎች መንገድ ከፍቶላቸው እውነቱን ለመናገር ቅድም እንዳነሳው ቆንጆ ፖይንት ነው ያነሳው አሁን ኢትዮጵያ የዘመናት ችግሮቻችንን ነው የኩልነት የባለቤትነት ጥያቄዎችን ብዙ ጥያቄዎችን አንድ ላይ ብቻችን ለመፍታት ሞክረን ኃይለኞች ሊፈቱት ሞክረው አልተፈታም በእኔ እድሜ እንኳን አርባ ዓመት አይቸዋለሁ አልተፈታም አሁን ለመጀመሪያ ጊዜ በታሪካችን በአገራዊ መድረክ ላይ ቁጭ ብለን ትላልቆቹን የኢትዮጵያ ችግሮች እንፍታ እያሉ ነው ከነዚህ ችግሮች ነገሮች ውስጥ አንዱ የቋንቋና የአዲስ አበባ ባለቤትነት ጥያቄ ነው ብዬ አምናለሁ እነዚህ ነገሮች መድረክ እየተዘጋጀላቸው ነው አሁን መድረክ ከመካሄዱ በፊት የሚደረገው ሩጫ ኢዘር ይሄንን መድረክ ይሄ መድረክ መተማመን ያጣል እዛ መድረክ ላይ መወሰን ያለበት ውሳኔ እዚህ ባህለኞች ሲወሰድ መድረኩ ምን ይጠቅማል የሚሉ ሰዎች ይነሳሉ ያ መሆን አለበት የአዲስ አበባ ከተማ ኢሹ እንደነገር ሁኖ በጣም ትልቅ ኢሹ ነው የባለቤትነት ጥያቄ የተነሳበት ጥያቄ ነው ማን ስንል የስምንት ቢሊዮን ህዝብ የኔ ነው ማለታችን ነው ወይስ መሬቱ ነው እኛ የምንለው የአንድ ከተማ ባለቤትነት የሚረጋገጠው ሂስቶሪካሊ መሬቱ የማን ነው በሚል ነው ወይስ እዛ ላይ ለጀኔሬሽን በኖረው ህዝብ ነው ምንድን ነው እንደዚህ አይነት ጥያቄዎች በሌሎች ሀገሮች ውስጥ ተነስተዋል የእኛ ብቻ አይደለም ከሌሎች ሀገሮች ውስጥ ትምህርት መማር አለብ አንድ ጥሩ ምሳሌ ልስጥህ ቤልጂግን ታቃለ ቤልጂግ የአውሮፓ ዋና ከተማ ያለችበት ብረሲልስ ያለ ከተማ ነው ይህም የአፍሪካ ዋና ከተማ ከተሞቹ ቤልጂግ ውስጥ ሁለት ሶስት ብሄረሰቦች አሉ አንዳ በጣም ትንሽ ጀርመኖች ናቸው ንት ፍላንደርስ የሚባሉ አሉ ዳች የሚናገሩ ወሉኒያ የሚባሉ አሉ ፈረንሳይኛ የሚናገሩ ብረሲልስ የምትገኘው ፍላንደርስ ፍላሚሾች ባሉበት ስቴት ውስጥ ነው ሙሉ ለሙሉ የምትገኘው እዛ ናት ግን በሰባዎቹ እና በስልሳዎቹ ኦልሞስት 8 የብርስልስ ከተማ ነዋሪ የሚባለው ፈረንሳይኛ ተናጋሪ ነው ሁለቱን ብሔረሰቦች ለዘላለም ለአመታት ሲያዋጋ ሲያነታርክ ኔ ነው እነዛ ኔ ነው ይላሉ እነዛ ደሞ ምን ነው ያንትን ሚኖርበት ይላሉ ለብዙ ጊዜ ከተነታረኩ ከጽሁ ምን ምን ካሉ በኋላ ቤልጅየም ወደ ፌደራል ስቴት ሄደች ወደ ፌዴራል ስቴት ሄዳም ያጨቃጭቅ ነበረ ቤልጅየሞች ስድስት ጊዜ ህገ መንግስታቸውን አሻሽለው መጨረሻ ላይ ከሁለት ስቴት ወደ ሶስት ስቴት ሄዱ ሶስተኛው ስቴት የብራሲልስ ካፒታል ኤሪያ ናት ብራሲልስ ራሷ ካፒታል ሆነች ያ ከሆነ በኋላ ፍላንደሮችም ቤልጅጎችም ማን ፍላንደሮች ፈረንሳይያ ተናጋሪዎችም ጀርመኒያ ተናጋሪዎችም ዳሽ ተናጋሪዎችም አሁን በሰላም ይኖራሉ ብራሲልስ ላይ እንደ ድሮ ጦርነት አይነሳም የብራሲልስ ፓርላማ 89 አባል አለው አስራሁለቱ ብቻ ነው የዳሽታ ናጋሪዎች ሚታይ አስራሁለቱ ብቻ ናቸው ለምን ማተር የሚያደርገው መሬቱ አለ አይደለም ማተር የሚያደርገው መሬቱ ላይ ማን አለ ነው ከዚህ እኛ ኢትዮጵያውያን መማር አለብን አመሰግናለሁ አቶ ኤፍሬ ማዴቡ ለነበረን ጊዜ የተወዳጁ ተመልካቾቻችን ለዛሬ አሰናድተን ወደ እናንተ ስናደርስ የነበረው የእሳት ልዩ ዝግጅት በዚሁ አብቅቷል በሌላ ፕሮግራም እስከምንገናኝ ድረስ ጠና ስጥልኝ